በጣም ጥሩ ንስሐ ቼንጅ ኦፍ ማይንድ ነው ስለዚህ አስተሳሰብን ቀየረ ጉዞውን እስካስተካከልክ ድረስ ንስሐ ገብተሃል ማለት ነው ኤግዛክትሊ ጸጸት ደግሞ ምንም የሚያመጣው ነገር የለውም ኤግዛክትሊ ቅድስና መጽሐፍ ቅዱሳችን ላይ ጽድቅን እንደምንረዳው ቅድስና ቀላል ቃል አይደለም ብዙ ጊዜም የተዛባ ትርጉም አለ በመጀመሪያ የዛሬ 500 ዓመት ሉተር ለውጥን ካመጣ በኋላ የቤተክርስቲያን ትምህርቶች ውስጥ በጣም የተዛባና ብዙ አይነት አስተማሪዎች የወጡበት ትምህርት የቅድስና ትምህርት ነው ቅድስና ለምሳሌ በ18ኛው ክፍለ ዘመን መጀመሪያ ላይ የነበረው የነ ጆን ደርቢና የብራዘርስሁድ እንቅስቃሴ ላይ ስንመለከት የብራዘርስነት እንቅስቃሴ ስንመለከት በኋላ ዊንጉን ለውጦ ወደ ሆሊነስ ሙቭመንት ሄዷል የሆሊነስ ሙቭመንት ስንመለከት ቅድስና የሰው ስራ አድርጎ ነው የሚያስተምረው ቅድስና በሰው የሚጀመር አድርጎ ነው የሚያስተምረው ስለዚህ ለአንዳንድ ሰዎች ቅድስና አካላዊ ነው ለአንዳንድ ሰዎች ቅድስና የግል ትጋት ነው ለአንዳንድ ሰዎች ደግሞ ቅድስና ዲክላሬሽን ነው አሁን ለምሳሌ ሉተር ሆሊነስን የሚያስተምረው ከዲክላሬሽን አንፃር ነው መጽሐፍ ቅዱስ ላይ ቅድስናን ሲያስተምር በሐላፊም በአሁንና በወደፊት ጊዜ አስቀምጦታል በሐላፊ ጊዜ የተቀመጠው ቅድስና በዳግም ውልደት በመንፈሳችን ውስጥ የክርስቶስን ሕይወት ስንካፈል የሆነው ነው ቅድስና የሚለው ቃል ጥሬ ቃሉ ሃጋሲሞስ ወይም ቃዶሽ የሚል የኦልድ ቴስተመንት ቋንቋ ይወስዳል መቁረጥ መለየት ስለዚህ አንድ ሰው ቅዱስ ነው ስንል ፖዚሽናሊ በክርስቶስ ኢየሱስ ከተደረገውና ከተካፈለው ሕይወት የተነሳ ቅዱስ ነው በሶስት መልኩ ቅድስና ይገለጣል አንደኛ ባለቤት በመለወጥ ከጨለማ ወደሚደነቅ ብርሃን ስለመጣን ቅዱስ ነው በሁለተኛ ቅድስናን ገላጭ የሚለው ፕሬዘንስ ነው የእግዚአብሔር መንፈስ ማደሪያ ስለተደረገ ቅዱስ ነው ምክንያቱም ኦልድ ቴስተመንት ላይ ምናልባት ሙሴን ካስታወስን ቶሎ በየማውራው ለዛ ነው ሙሴን ካስታወስን የረገጥክበት ቦታ ቅዱስ ናት አለው ለምን ቅዱስ የሆነው ለእግዚአብሔር ኦን ስለተደረገ ኦነርሺፕ ስለለወጠ ባለቤት ስለለወጠ አንድ ነገር ቅዱስ ይባላል ለምሳሌ ታቦቱ ቅዱስ የተባለው ኢየሩሳሌም ቅዱስ የተባለችው እግዚአብሔር የሚጠቀምበት ቅዱስ የተባለው ኦነር ባለቤት ስለተለወጠ ነው እንጂ በእቃው ስብዕና ላይ ለውጥ የለውም ታቦት ነው ከእንጨት የተሰራ ነው እግዚአብሔር የሚጠቀምባቸው ማንም ሰው የሚጠቀምበት እቃ ነው ግን እግዚአብሔር ሲጠቀምበት ኦነር ስለለወጠ ምን ይባላል ቅዱስ ይባላል ስለዚህ የመጀመሪያው ኦነርሺፕ መለወጥ ነው ሁለተኛው በእግዚአብሔር መንፈስ መያዝ ነው ቤተ መቅደስ እስራኤልን ጨምሮ ቴምፕሉ ፕሬዘንስ ነው እኛም የእግዚአብሔር ቤተ መቅደስ ስለተደረግን ቅዱስ ነው ስለዚህ አንደኛው ቅድስና ከጨለማው ዓለም ወደ እግዚአብሔር ስለፈለስን ቅዱስ ነን በሁለተኛ ደረጃ የእግዚአብሔር ማደሪያ ስለተደረግን አንደኛ ቆሮንቶስ ምዕራፍ 6 ላይ እናንተ የእግዚአብሔር ማደሪያ ናችሁ ስለሚል ቅዱስ ነን ቅድስና ግን ባለቤት ስለተለወጥን ኦነር ስለለወጥን ብቻ የተደረግነው ወይም ከአይደንቲቲ የሚጀምር ቅድስና ብቻ አይደለም ማኒፌስት ማድረግ አለበት መገለጥ አለበት ቅድስና ደግሞ የሚገለጥ ህይወት ይሄ የተገለጠው ህይወት ሳንቲፊኬሽን እንለዋለን ወይም ፕሮግሬሲቭ እድገት እንለዋለን የክርስቶስ የልጁ መልክ ወደ ልጁ መልክ ማደግ እንለዋለን ስለዚህ በሐላፊ ጊዜ በአሁን ጊዜና በወደፊት ጊዜ ተገልጧል አንዳንድ ሰዎች የሐላፊውን ጊዜ ብቻ በመናገር በአሁን ጊዜ ምንም እንደማይጠበቅብንና ይሄን ህይወት መግለጥ እንደሌለብን ያስባሉ እንዲህ አይነት ህይወት የምንኖር ከሆነ መንፈስ ቅዱስ በህይወታችን ግሬቭ ያደርጋል የእግዚአብሔር መንፈስ ተቆጡ ይላል በቁጣችሁ ፀሐይ ግባ ምን ለምንድን ነው እንደዛ የሚለው መንፈስ ቅዱስ በህይወታችን እንዳይሰራ ከሚያደርጉት ነገር አንዱ ይሄ ነው ሁለተኛ አሁን ባለን ህይወት ፕሬዘንት ላይፋችን ውስጥ የተካፈልነውን ህይወት ካልገለጥን ሂንደራንስ ወይም ፌዛችን ላይ እምነታችን ፐርቨርትድ ማለት ሃርድነስ ኦፍ ሄርትን ዲቨሎፕ ስለምናደርግ ኢዚሊ ማመን ያቀተናል እምነታችን ኢዚሊ ሙቭ ማድረግ ያቀተዋል በሶስተኛ ደረጃ ከእግዚአብሔር ጋር ያለን ህልውና ሩቅ ነው የሚሆነው የህልውና ህይወት አይኖረንም ማለት ኢዚሊ ከእግዚአብሔር መንፈስ ጋር አክቲቬት ማድረግ ያቀተናል እነዚህ አንዱ በአሁን ባለው በፕሬዘንት ላይፋችን የተካፈልነው ህይወት አለማለማመድ የሚያመጡት ችግሮች ናቸው ከዚህ ግን አሁን እንዲህ አይነት ችግር ያጋጥማል ብለ ብትነግረው ሰውየውን ግን አይለወጥም ለምን የተደረገውን ስለማንነግረው ስለዚህ የተደረግነውን እንናገራለን አሁን የሚጠበቅብንን እንናገራለን ግን በዚህ ምድር ላይ ያለን ደግሞ ፐርፌክት አንሆን ለምን የሚበሰብሰው የማይበሰብሰውን በሚለብስበት ብሌምለስ የሆነ ደግሞ ላይፍ ግሎሪፊኬሽን ይባላል ስለዚህ ሳንቲፊኬሽን ግሎሪፊኬሽን እና ሆሊነስን ፕሮግሬሲቭሊ አንደርስታንድ ማድረግ አለብን ሆሊነስ ማለት አሁን ለምሳሌ የቆሮንቶስ ቤተክርስቲያን ቅዱስ ብሏቸዋል የአባቱ ሚስት ያገባኳል ወንድሙ በአደባባይ የሚከሳለ የጌታ አራት ላይ ሰክረው ጥንብስ ብለው አንዱ ላይ ይወድቃል የጸጋ ስጦታ አጠቃቀማቸው በጣም ኮምፒቲቲቭ የሆነ አንዱን አለማክበር ያለበት የስጋ ስራ የተደባለቀበት ነው ግን ቅዱሳን ይላል ቅዱሳን ያስባላቸው ምንድነው በክርስቶስ ህይወት ዳግም ስለተወለዱ ቅዱስ ናቸው የመንፈስ ቅዱስ ማደሪያ ስለተደረጉ ቅዱስ ናቸው አሁን ጳውሎስ ቅድስናን ሲያስተምር ከምንድነው የሚነሳው አንደኛ ቆሮንቶስ ምዕራፍ 6 ላይ እንነሳ የአንደኛ ቆሮንቶስ ምዕራፍ 6ን ሐሳብ እንመልከት አንደኛ ቆሮንቶስ ምዕራፍ 6 ላይ እስቲ እንሂድ
ከቁጥር 12 ጀምሬ ልመልከት። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ ሁሉ ተፈቅዶልኛል። ይሄ የማን ስሎጋን ነው? የቆሮንቶሶች ስሎጋን ነው። ጳውሎስ ግን ሁሉ አይጠቅመንም ይላል። እውነተኛ ክርስቲያናዊ ፍሪደም ሁሉ ተፈቅዶልናል ብለን ማድረግ አይደለም። ሁሉ ይጠቅማል ወይ? ምክንያቱም ራስን የመግዛት መንፈስኛ ውስጥ አለ። አሁን ለምሳሌ መጽሐፍ ቅዱስ ላይ ያልተጻፉ ግሪን ላይቶች አሉ። ሲጋራ አታጨስ የሚል መጽሐፍ ቅዱስ ላይ የለም። ጫት አትቃም የሚል የለም። ድራግ አትውሰድ የሚል የለም። አሁን ብትወስድስ ይጠቅማል ወይስ አይጠቅምም? ወደ ክርስቶስ ያስጠጋል አያስጠጋም? ጤናን ይጎዳል አያጎዳም? ምክንያቱም ኦነር ነን። በዚህ የቦዲ ሎ አለ። የቦዲ ሎ ላይ ኃላፊነት አለ። ብዙ አማኞች ሰውነታቸውን ስፖርት መስራት አለባቸው፣ በስነ ስርዓት መያዝ አለባቸው ቦዲያቸው። የሰውነት ህግ ኃላፊነት በቦዲ ላይ ኦነሩ እኛ ነን። የቦዲ ሎ አለ። ስለዚህ ይጠቅማል አይጠቅምም ነው የመጀመሪያው። ተጽፏል አልተጻፈም አይደለም እኛ ጋር ይጠቅማል ወይ አይጠቅምም ነው። ምክንያቱም እኛ ጋር ራስን የመግዛት መንፈስ ስላለ። በእኔ ላይ ግን አንዳች አይሰለጥንም። ሁለተኛውስ ሁሉ ተፈቅዶልኛል አይደለም፣ በእኔ ላይ ይሰለጥናል ወይ? ዛሬ የምታረገው ነገ ባሪያ ያደርጋሉ። ቴሌቪዥን ምንም ችግር የለው፣ ኢንተርኔት ምንም ችግር የለው፣ ፌስቡክ ምንም ችግር የለው፣ ዩቲዩብ ምንም ችግር የለው። ግን ነገ አዲክትድ የምትሆንባቸው ነገሮች ካሉ ከክርስቶስ ከተካፈልከው ነፃነት ጋር የማይመጥን ህይወት ነው። ምክንያቱም እውነተኛ ነፃነት ሁሉን የማድረግ ነፃነት አይደለም፣ በምንም ያለ መያዝ ነፃነት፣ በምንም ያለ መገዛት ነፃነት ነው። መብል ለሆድ ነው ይላሉ። ይሄ እነሱ ስሎጋን ነው የቆሮንቶሶች። ሆድም ለመብል ነው ይላሉ። ከዛ እግዚአብሔር ያንንም ይህንንም ያጠፋል። ስለዚህ ዝም ብለህ ብላ የሚል ግላቶሚ ነው ብዙዎችን የገደላቸው። ቆሮንቶስ ቤተክርስቲያን ከፍተኛ መብል ላይ አቋማቸው የሚገርም አቋም ያላቸው ሰዎች ናቸው። በጌታ ራት ላይ አንዳንዶቹ ራሱ እስኪሞቱ ድረስ ነበር የሚበሉት። ግላቶሚ ድራንክነስ በጣም የታወቀ ቸርች ናት የቆሮንቶስ ቤተክርስቲያን። ስጋ ግን ለጌታ ነው አላቸው ጳውሎስ፣ ምግብ ለምግብ አይደለም። ለምን? ስጋ ለጌታ እንዴት ሆነ? ለዚህ ነው የሚፈውሰው፣ ለዚህ ነው የመንፈሱ ማደሪያ ያደረገው እንጂ ለዝሙት አይደለም። ጌታም ለስጋ ነው ይላቸዋል። ከዛ እግዚአብሔር ጌታን አስነሳ፣ እኛንም በኃይሉ ያስነሳናል። በእግዚአብሔር የዘላለም አጀንዳ ውስጥ ቦዲያችን ምን ቦታ አለው? ቦዲያችን በዚህ ሰውነታችን አመጽንና ጨለማን ማንለማመድበት በአካላችን ምን ተደርጓል? ዋጋ ተከፍሏል። ለመንፈስ ለነፍሳችን ብቻ አይደለም፣ ሆሊስቲክ ለሆነ ማንነታችን ተከፍሏል። ከዛ ስጋችሁ የክርስቶስ ኢየሱስ ብልት ነው። ማይ ጉድነስ ብልት ነው። ስጋ ያንተ አይደለም፣ ብልትነቱ ለክራይስት ነው ይላል። ሶስተኛ እንግዲህ የክርስቶስን ብልት ወስጄ የጋለሞታ ስጋ ላደርገው አልችልም ወይስ የጋለሞታ ጋር የሚተባበር አንድ ስጋ እንዲሆን እንዲሁ አታውቁም ካለ በኋላ ከጌታ ጋር የሚተባበር አንድ መንፈስ ነው ካለ በኋላ ከዝሙት ሽሹ። ሰው የሚያደርገው ኃጢአት ሁሉ ከስጋ ውጭ ነው። ዝሙትን የሚያደርግ በገዛ ስጋው ላይ ኃጢአትን ይሰራል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት ምን በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ ነው። አሁን እንግዲህ ጳውሎስ ሰዎች ኃጢአትን እንዳይሰሩ የሆሊነስ ትምህርት ሲያስፈራራ አንመለከተም። ቅድስና ትምህርት ቸርች ውስጥ የስሜት ማስፈራሪያ ብቻ ነው የሚጠቀሙ። ለስሜት ዛሬ ይፈራል ነገ ያደርገዋል። ለምን? መውጫው አይደለም የምንሰብከው። ፖል ግን መውጫ ነው የሚነግራቸው። አንደኛ ሰውነት የጌታ ነው፣ ሁለተኛ የክርስቶስ ብልት ነው፣ ሶስተኛ ቴምፕል ነው፣ አራተኛ በዋጋ ተገዝቷል፣ አምስተኛ ኢየሱስ ክርስቶስ ለሰውነት ሞቷል። እነዚህ ማነሳሻዎች ናቸው። አሁን ትልቁ ችግር የቅድስናን ትምህርት ኢንስፓየር ስናደርግ ከሰውየው ስራ አይደለም የምንጀምረው፣ ከሰውየው ማንነት ነው የሚጀምረው። በክርስቶስ ማን የተደረገው? ይሰውየው ሆሊ ተደርጓል፣ ብሌምለስ ተደርጓል። ምክንያቱም ዓለም ሳይፈጠር በፊቱ ቅዱስና ያለ ነውር እንድንሆን ኢተርናል ፐርፐዝ ነው እግዚአብሔር ያለው። በአንድ ዘመን ላይ የተጀመረ አይደለም፣ ኢተርናል ፐርፐዝ ነው። ስለዚህ ይሄ ኢተርናል ፐርፐዝ ልጁን በመላክ በአማኝ ህይወት ውስጥ ህይወትን በማካፈል የጀመረ ህይወት ነው። ስለዚህ ቅድስናን ስንጀምር ትምህርቱ ነው ሜቶዶሎጂ ነው እንጂ የቦዲ መንፈሳችን ነፍሳችንና ስጋችንን ታሳቢ ማድረግ አለብን። መንፈሳችን ከክርስቶስ ዳግም ሲወለድ ፍጹም ኮምፕሊት የሆነ ሆሊነስን አግኝቷል። ነፍሳችን ስሜት፣ ዕውቀትና ፈቃዳችን እለት እለት ይታደሳል። አካላችን የሚሞተው የማይሞተውን ይለብሳል። ስለዚህ በአካል የምንቀልጠው ቅድስና ፊውቸሪስቲክ ሲሆን በነፍሳችን የሚገለጠው ፕሬዘንት ሳንክቲፊኬሽን የምንለው ሲሆን በመንፈሳችን ደግሞ ፖዚሽናል ወይም ህይወትን በመካፈል የተደረገ ሆሊነስ። ዋው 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 ዋው! ስለዚህ በጣም ፈጣን ተናጋሪ ነህ። በጣም ፈጣን ፕሮባብሊ አንደርስታንድ ያደረጉት ናቸው ያስባለሁ። ቅድስና ማለት ኦነርሺፕ መለወጥ ነው። ይሄ በጣም ትልቅ እንትን ነው። ሰው አንደርስታንድ ካደረገው የቆሮንቶስ ቤተክርስቲያን ትልቅ ምሳሌ ናት። ቆሮንቶስ ቤተክርስቲያን ላይ ከምዕራፍ 3 ጀምሮ ዲቪዥን አለ በመሐከላቸው 4 5 ያለን ያልካቸው በሙሉ ነገሮች አሉ። እስከ መጨረሻ ብዙ የተምታታ ነገሮች አሉ። ግን ሲጀምር ቅዱሳን ናቸው ብሏቸዋል። ቅዱሳን ያስባላቸው ታዲያ ምንድነው? ስራቸው ሳይሆን ኦነርሺፕ መቀየራቸው ነው። እኛ በክርስቶስ ነው ቅዱሳን። አንድ በጣም ምንም ማይሳሳት ጥሩ ነገር የሚያደርግ ኃጢአት ማይነካው የሚመስል ሰው ቢኖር
ነገር ግን ጌታ ካልተቀበለ ቅዱስ አይደለም ኤግዛክትሊ ምክንያቱም ኦነርሺፕ አልቀየረም ኤግዛክትሊ ጌታ ቤቱም ሆኖ አንዳንድ ነገሮችን ችግር ቢኖረው እሱ ቅዱስ ነው ምክንያቱም ቅዱስ ያስባለው አሁንም ኦነርሺፕ ነው ይሄ አንደርስታንድ ካደረጉት I think they will never be the same ላይፋቸው ታንቹ ፓስተር ለሚገርም ሁኔታ ክላሪፋይ አድርገዋል በጣም ፈጣን ተናጋሪ ስለሆንክ እንደው በቃ ስፔሻሊስት ነገሮች እንትን ለማድረግ በየነቀስ ያልኩኝ ያስያዝኳቸው ኦኬ ሌላው ጥያቄ የመጣው ምንድነው በሰማያዊ ስፍራ የሚለው እና በክርስቶስ የሚሉት ሐሳብ ላይ ምንድነው እንተና ጋይስ እንተዳ የተረዲኩም ሐሳባችሁን ተጻፉት ሆሊሁም ስቲል አይንገድፎይና አንለቀውም ጥያቄዎች ካላችሁ ማስቀመጥ ትችላላችሁ ወደ ጥያቄ ተመልሻለሁ በሰማያዊ ስፍራ እና በክርስቶስ የሚሉት እንትኖችን ማብራራት እንድታብራራቸው እንግዲህ መጽሐፍ ቅዱስን ስናብራራ ኤክሴጀቲካል ወይም ደግሞ በስናፈታት ሄርሜኔቲክስ በሁለተኛ ደረጃ ባክግራውንድ በጣም ወሳኝ ሐዋርያ ጳውሎስ ይሄንን እየተጠቀመው የት ነው ቆሮንቶስ አልተጠቀመም ኤፌሶን ቆላሲያስ አልተጠቀመም ኤፌሶን የተጠቀመው ኤፌሶን ብሊፍ ስለነበረ ዲያና አርጤምስ ከማይታየው ዓለም ወደሚታየው ትገዛለች የሚል ስለነበረም ሰማያዊ ስፍራ ላይ ትኖራለች ተብሎ ስለሚታሰብ አንድ ሁለት ባክግራውንድ ላይ አንዱ ጆሴፈስ በጻፈው ላይ ነው አንደኛው ደግሞ ስሙን ለጊዜው በማላስተውሰው ኮሜንተሪ ላይ ነው ያየሁትና በዛ ምክንያት ሐዋርያ ጳውሎስ ሰማያዊ ስፍራ የሚለውን ዲፋይን ሲያደርግ በተለየ መልኩ ነው ዲፋይን ያደረገው በዚህ ክፍል ላይ አንደኛ ሰማያዊ ስፍራ ላይ ስንመለከት ሐዋርያ ጳውሎስ ከተናገራቸው ከተነሳን ሰማያዊ ስፍራ አማኞች በክርስቶስ ኢየሱስ ያን ቦታ እንዴት እንደያዙ በክርስቶስ ኢየሱስ እንዴት እንደተቀመጡ የሚናገርበት ሐሳብ አለው እንግዲህ ሰፋ አድርጌ ለመናገር ከቻልኩኝ መጀመሪያ ኤፌሶን መጽሐፍ 1 ላይ ያለውን ሐሳብ ላውራ ኤፌሶን መጽሐፍ ሁላችንም አውጥተን ክፍሉን ላውራ ሐሳብ እንዳላውራ ስለምፈጠን የማቆውን እንዳላውራ ሁላችንም እኩል መሄድ እንድንችል ኤፌሶን መጽሐፍ 1 እናውጣ ቁጥር 1 በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉ ቅዱሳን በክርስቶስ ኢየሱስ ላሉ ምእመናን አሁን እንግዲህ ሁለት ነገር ነው አድሬስ የሚያደርጋቸው ኤፌሶን ናችሁ ግን በክርስቶስ ናችሁ ይሄ በኤፌሶን የሚለውና በክርስቶስ የሚለው ሁለቱም ሎኬቲቭ የግሪኩ ቃል ለሚለው ሎኬቲቭ ወይም ስፍራን አመልካቸው ሰዎች በኤፌሶን እንዳሉ ሁሉ በክርስቶስ አሉ የኤፌሶኑ መሬት ላይ ያሉበት ስፍራ ታዋቂ እንደሆነ ሁሉ በክርስቶስ ያለው ታዋቂ ነው በአይና ላይ ያየነው በጆሮ አልሰማነው ማለት ሪያሊቲ የለውም ማለት አይደለም ስለዚህ ኢን ክራይስት ነው በኤፌሶን የሚኖሩ ናቸው አሁን ዲያና እንዴት ነበር የምትባለው from heavenly place ወደ መሬት ተሰራለች ስትሉ ኖ እሱ አይደለችም ያለችው ኢን ክራይስት ሆናችሁ ኢን ኤፌሰስ የምትሰሩት እናንተ ናችሁ ይላል ስለዚህ ለነሱ እየነገራቸው ያለው እነሱ በተለይ በጣም ነው አንደርስታንድ የሚያደርጉት የነሱን ማይንድ ነው መጀመሪያ ማግኘት አለበት ኢን ክራይስት የሚለው እነሱ ጋር ስንመለከት ሎኬቲቭ ነው ስፍራን ያመለክታል ኤፌሶን ደግሞ ሰፈራቸው ብዙ ጊዜ ከዚህ ምን እንማራለን ብለን ስናስብ ብዙ አማኞች ከሰፈር ነው ወደ ስፍራ ምን እንነሳ ግን ዳግም ስንወለድ በክርስቶስ ከሆነም በኋላ ወደ ሰፈር ነው ስለዚህ ክርስቶስ ማለት ስፌር ኦፍ ላይፋችን ሲሆን ኤፌሶን ማለት ደግሞ ልክ አሁን በቴሌቪዥን ባሳይ ቴሌቪዥን ማሳያ ነው ጣቢያው ደግሞ ስቱዲዮ ነው ስለዚህ እኛ ከስቱዲዮ ወደ ቴሌቪዥን ይሄ ዓለም ቴሌቪዥናችን ዲስፕሌይ የምናደርግበት ክራይስትን ተካፍለናል አለን የምንለውን ነገር የምንገልጠው in the spirit ከክርስቶስ ጋር አይደንቲፋይድ የተደረግንበት አንድ መንፈስ የሆንበት ከክርስቶስ ጋር ያለው ሁሉ የተካፈልንበትን በዚህ ምድር ላይ ነው የምንገልጠው ይሄ ምድር ቴሌቪዥናችን አሁን ይሄንን ማወቃችን በአማርኛ ወይ በእንግሊዘኛው ወይ በግሪኩ ነው ለውጥ ያለው አይደለም በለት ህይወታችን ልመምጥ ለውጣል ለምሳሌ ጸሎት ለአንዳንድ ሰው ከሰፈር ከጀመረ ልመና ነው አንዳንድ ሰው ከሰፍራው ከጀመረ ትንቢት ፕሮፌቲካል ዲክላሬሽኑ ነው ምክንያቱም ኢን ክራይስት ከተደረገው ስለሚጀምር ስለዚህ በክርስቶስ ስለተደረገው በግሪኩ ሐሳብ ላይ በክርስቶስ ውስጥ የሚለው ትርጉም አለው ስፍራን አመልካች ነው ካለ ክርስቶስ አምነን የዳንበት ብቻ ሳይሆን መኖሪያችንም ነው ለዚህ ነው ፖል ለኔ ህይወት ማለት ክርስቶስ ነው ይላል ስፌር ኦፍ ላይፍ ነው
ለምሳሌ ኢየሱስ ክርስቶስ ከመኖሩ በፊት 400 ዓመት በፊት ኖሯል ተብሎ የሚታሰበው ቡዳ ሊሞት ሲል አንድ ነገር ጠየቁት። አሁን ልትሞት ነው ምንድነው የምናረገው ሲል እኔ ልሙት ችግር የለው መጽሐፉ አለ አላቸው። ኢየሱስ ክርስቶስ እኔ ልሙት መጽሐፍ አለ አላለም። ሕይወት ሰጪ መንፈስ ሆኖ እኛ ውስጥ አለ። ሕይወቱን ያካፈለ ኢን ክራይስት ማለት ክራይስት ስፌር ኦፍ ላይፋችን ይሆነልን። የአንድ ሃይማኖታችን መሪ አይደለም ኢየሱስ። ዲታችድ አይደለንም፣ ኦታችድ ተደርገናል ከክራይስት። ለዚህ ነው ጳውሎስ እኔ አሁን አልኖርም ይላል። እኔ አሁን የምኖረው በእግዚአብሔር ልጅ ላይ ባለኝ እምነት ነው ይላል። ሊቪንግ ላይፋችን ነው ማለት ነው ክራይስት። ሳምቲንግ ትምህርቱን ወስደን አይደለም የምንኖረው፣ በእኛ ውስጥ ራሱን እየገለጠ ነው የሚኖረው ማለት። ይሄንን ጳውሎስ በመልእክቱ ውስጥ 130 ጊዜ ነው የተጠቀመው። የጳውሎስ መልእክት ላይ ያለ 130 ጊዜ ተጠቅሞታል። 27 ጊዜ ጥቅም ላይ ያዋለው ኤፌሶን ውስጥ ነው። ስለዚህ ይሄን ስፍራ ሐዋርያ ጳውሎስ በክርስቶስ ውስጥ የሚለውን ትርጉም ልክ በኤፌሶን ላሉ አማኞች በኤፌሶን እንዳሉ ነው የሚነግራቸው። ስለዚህ ክርስቶስ አምነን የዳንበት ብቻ ሳይሆን መኖሪያችን መሆኑን እንመለከታለን። ከዛ በኋላ ሐዋርያ ጳውሎስ ምንድነው ከዚህ ሊነግረን የሚፈልገው? በኤፌሶን 1:1 ላይ ምንድነው ሊነግራቸው የፈለገው ብንል እኔ አሁን ወደ አማኞች ኢንቴንትና ከባክግራውንድ ወጥተን ቴዎሎጂካል ደግሞ ብናደርገው ቢብሊካልና ቴዎሎጂካል ብናደርገው ሰዎች በአዳም እንደነበሩ አሁን በክርስቶስ ሆኗል። ሮሜ 5:12 ላይ ከክፍል ወጥቼ ባየው ደግሞ ሁሉ ሌላ አጠቃቀም ይጠቀማል። በአዳም ነበር፣ በክርስቶስ ነበር። በአዳም ሆነን ምን ሰራብን? ብዙ ነገር ሰራብን። አሁን በክርስቶስ ሆነን ምን ይሰራብናል? የተካፈልነው። በአዳም ሆነን ይሰራ እንደነበር በክርስቶስ ሆነን አሁን ይሰራል። በክርስቶስ ሆነን ልክ በአዳም እንደሰራብን በክርስቶስ ለምን አልሰራንም ብለን ብናስብ አእምሯችን ስላልታደሰ እንጂ በክርስቶስ የተካፈልነው ህይወት፣ በክርስቶስ የተካፈልነው ኑሮ ልክ በአዳም። ስለዚህ ክርስትና ከቼንጅ አይጀምርም። አሁን በክርስቶስ መሆናችንን ማወቅ ምን ይጠቅማል ብትል አሁን ብዙ ሰው እንደዚህ ይጀምራል። አሁን እኔ ጌታን አግኝቻለሁ፣ 4 ጠጅ ጠጣ ነበር፣ አሁን ወደ 3 ቀንሻለሁ፣ ጌታን ባርኩልኝ ይላል። ወደ 2 ቀንሻለሁ። ስለዚህ ክርስትናን የቢሄቪየር ሞዲፊኬሽን ነው የሚያደርገው፣ የባህሪ የጸባይ ማሻሻያ። ኢየሱስ ለጸባይ ማሻሻያ ኢየሱስ አያስፈልግም። አሁን ዓለም በደረሰችበት የሚሊተሪ ሳይንስ የሰዎች አእምሮ እናትና አባታቸውን እስኪረሱ ድረስ መለወጥ ተችሏል። በኢሞሽን ኢንተለጀንሲ መዋሸት የማይችል ሰው መፍጠር ተችሏል። መዋሸት መስረቅ የማይችል ሲመቱት ዝም የሚል ሰው መፍጠር ተችሏል። አሁን ይኸውልህ ክርስትና ማለት በፊት የምናደርገውን መተው አይደለም፣ በፊት ያልነበረንን መቀበል። ቼንጅ ኦፍ ቢሄቪየር አይደለም፣ ሳይኮሎጂ አይደለም። ብዙ ጊዜ ክርስትናን ከነፍስ የሚጀምሩ ሰዎች ናቸው ክርስትናን በጣም አዳልትሬት እያደረጉት ያለው። ከነፍስ አይጀምርም። የስሜት የፍቃድ እውቀት አይደለም። በአሮጌው ሰው ማንነት በመወሰድ የአዲሱ ማንነትን የተሰጠኝ ክርስቲያኒቲ ኤክስቼንጅ ነው። በአዳም ወጥቼ በክርስቶስ ሆንኩ ስል ቼንጅ አይደለም ያደረኩት፣ ኤክስቼንጅ ነው። የኔ የነበረው ተወስዶ የኔ ያልሆነው ነው የተሰጠኝ። አሁን የኔ ማላስበው እንደ ኦልድ ማላስበው ለምንድን ነው? አሁን የኔ አይደለም፣ የሱ እኔ ጋር አለ። እኔ አሁን የሚጠብቅብኝ የክራይስት አይነት ማይንድ ነው። ለዚህ ነው ክርስቶስ አእምሮ ተሰጥቶናል የሚለው። ማይንድ ኦፍ ክራይስት ነው የሚያስፈልገን። ለምን? ክራይስት አይነት ህይወት ስለተሰጠን ማይንድ ኦፍ ክራይስት ነው አሁን የሚፈልገው። ስለዚህ ሐዋርያው ጳውሎስ የሰውን መንፈሳዊ አድራሻ ለመለየት በክርስቶስና በአዳም በማለት ነው የሚለየው። አዳም በኃጢአት ምክንያት ሲወድቅ የለቀቀው ስፍራውንም ነው። ሲጠራው ምድራዊ ተብሎ ነው የተጠራው። አንደኛ ቆሮንቶስ ምዕራፍ 15:47 ላይ ምድራዊ ነው ተብሎ የተጠራው። ስለዚህ እግዚአብሔር ወደዚህ ስፍራ የመለሰን በክርስቶስ ነው። ስንጠራ መንፈሳዊ ነው የተባለው። አንደኛ ቆሮንቶስ ምዕራፍ 15:45 ይሄ ነው ውድድሩ። የአንደኛ ቆሮንቶስ ምዕራፍ 15:45 ንጽጽሩ። ስለዚህ ከዚህ ስፍራ አዳም ለምን ተባረረ ስንል ኃጢአተኛ ስለሆነ ነው የወጣው። ስለዚህ ከእርሱ የተወለደ ሁሉ ኃጢአተኛ ነው የሆነው። ስለሆነ መንፈሳዊ ስፍራቸውን የለቀቁ ተብሎ ነው ሮሜ 5:17-19 አድራሻችንን የሚነግረን። ወደ መንፈሳዊ ስፍራችን እንዴት ተመለስን ካልን ከአዳም ወጥተን በክርስቶስ በመሆን እንዴት ሆነን? በሞትና በመወለድ መርህ የእግዚአብሔር አሮጌውን ሰው አጣጥቦ አይደለም አዲስ ያደረገው፣ ወስዶት በመስቀል ወሰደ። አሮጌ ስራው ከነስራው ወስዶታል። አሁን የአሮጌ ሰው አስተሳሰብና ምኞት ነው እኛ ጋር ያለው እንጂ አሮጌ ሰው የሚባል በኔቸር ደረጃ እኛ የለም። እኛ ሁለት ኔቸር የለንም፣ ያለን አንድ ኔቸር ክራይስት ነው ኔቸራቸው። አንድም የአዲስ ኪዳን መጽሐፍ ላይ ሁለት ኔቸር አማኛለሁ የሚለው አናገኘው። ነጭ ድመትና ጥቁር ድመት ሲታገል፣ ጥቁር ድመትና ነጭ ድመት ሲታገል የሚባል ህይወት የለንም። በአስተሳሰብ ደረጃ ነው የአሮጌ ሰው ማንነት እኛ ጋር ያለው። በህይወት ደረጃና በኔቸር ደረጃ አዲሱ ሰው ነው። ስለዚህ በሞትና በመወለድ መርህ ዳግም ውልደትን የገለጠው ለዚህ ነው።
በዴዝ እኔና አንተ ብቻ ሆነን ፓስተር ፈነራላችን ላይ ተገኘ ነው ፈነራላችን ላይ ተገኝተናል ጌታን ስንቀበል እጃችን አንስተን ሞታችን መቀበል ቆመን ነው የቀበርነው ቆመን አንድ ሰው ይሄዷል ቆመን ደግሞ አንድ የኛ ያልሆነውን ተቀበለናል that's the exchange of life change አይደለም ከነፍስ አይጀምርም አሁን ተመልከት አንዳንድ ሃይማኖት ከአካል ነው የሚጀምረው ላለማዋሸት አፉን ይታል ሲለቀው አጠራቅሞ ይዋሻል ሲጠቅመው አጠራቅሞ ይዋሻል ስለዚህ ለዚህ ነው አንዳንድ ሃይማኖት ተመለከት የአይን ርግብ ጨምሮ የአፍ መያዝ የእጅ ስርዓት የውጭ ስርዓት ነው የሚያስተምሩ ለዚህ ነው ቆላሲያስ ላይ አታድርግ አትንካ ምናምን በሚባለው በአማኝ ህይወት ላይ አሁን አስፈላጊ አይደለም ከአካል የሚነሳ ህይወት የለም ሁለተኛ በጣም ቤተክርስቲያንን እየበደላት ያለውና ትልቁ ተግዳሮት የሆነው ስነ ልቦናዊ ትምህርት በክርስቶስ ያለውን የአዲሱን ሰው ትምህርት እየተጋፋ ያለው ይሄ ሳይኮሎጂካል ወይም ደግሞ ክሊኒካል ቴራፒ መስል አማኝን ከስሜትና ከፍቃድ ከውቀት ማሰልጠን መጽሐፍ ቅዱስ የሰው ችግር ማሰልጠን አይደለም ሰው እኮ ሰልጥኗል ይሄው የሰለጠነውን ሰው ተመልከት የሂውማን ራይት ሰለጠነ የከብት ራይት የሴት ራይት ይላል የራይት ይላል ፈጣን ምግብ ይበላል ፈጣን መኪና ይነዳል እስቲ በቢሄቪየሩ ተመልከተው ወደ ድንጋይ ዘመን ነው የገባው ሰው በቢሄቪየሩ አሳይቶት ወደማያል ዲፕሬቭድ ነው የገባው ለምን የሰው ችግር ሳይኮሎጂካል አይደለም ስፒሪቹዋል ቸርች እዚህ ምድር ላይ ያለችው ሳይኮሎጂካል ቴራፒ ለመስራት አይደለም አካላዊ ትሬኒንግ ለመስጠት አይደለም መጀመሪያ ሰው ከመንፈስ የሚጀምር ትምህርት ለማስተማር ስለዚህ የሰው ፕሮብሌም መንፈሳዊ ነው ሞተ ሲባልም ሰው አካሉ አይደለም የሞተው ሞተ ሲባል ስነ ልቦናው አይደለም ሰው እኮ ጌታን አዳም እኮ ሲወድቅ እኮ አላበደም አዳም አካሉም አልሞተም መንፈሳዊ ሞት ነው የሞተው ቸርች እዚህ ላይ ያለችው ያንን ሞት ወደ ህይወት ለመለወጥ ነው ያንን ሞት ወደ ህይወት ለማምጣት ነው ስለዚህ እኛ ከአካልም ከነፍስም የሚጀምር ትምህርት አይደለም ያለን ከመንፈስ ነው የሚጀምር ስለዚህ በመንፈስ ሰው የተደረገውን በመንፈሱ ላይ የነበረውን የተደረገውንና የሆነውን ነው ቸርች እዚህ ልታስተምር ስለዚህ ኢን ክራይስት ማለት እንደ ስፒሪት የተካፈልነውን ህይወት የሚያጠቃልል ህይወት እንደሆነ እንመለከታለን ስለዚህ ይሄ ዋነኛ ትምህርት ነው እንግዲህ ይሄንን ተግባራዊ ለማድረግ በጣም ሰፊ ሐሳብ ስላለው ይሄ ይበቃናል ኢን ክራይስት መሆናችን ሰማያዊ ስፍራ የሚለው ደግሞ ዶሚኔት የሚደረገው ስፌርን ነው አመልካችነቱ ይሄ ነው እንግዲህ ይሄን ያህል ካልኩኝ ሰዓት እንዳሉስ ፓስተር አይ ቲንክ በጣም እንዳልከው ዲፕ የሆነ ነገር ስለሆነ የሆነ ነገር ከሰጠህን ከዛ በኋላ መቀጠልም ሜቢ አንተን ትምህርቶችን ደግሞ መከታተል እንችላለን እሺ በጣም ግን አይ ኦፕኒንግ የሆነ ነገር ግን ያየው ነው አይ ቢሊቭ ኢን ክራይስት ስንል ምን ማለት እንደሆነ አይ ቢሊቭ ገብቶናል ብዬ አስባለሁ እና ሰማያዊ ስፍራ ደግሞ ዶሚኒየን የሚገዛበት ስፍራ እንደሆነ ለምሳሌ በብሉይ ኪዳን ላይ ዳንኤል በነበረበት የነበረው ውጊያ እና ኤግዛክትሊ አሁን ደግሞ ኢን ክራይስት ያገኘ ነው ኤግዛክትሊ ዶሚኒየን ያገኘ ነው ስልጣን አመላክ ያ ኢን ክራይስት ሰማያዊ ስፍራ ስንል ላይ ሳይሆን we are talking atmosphere ኤግዛክትሊ ይሄንን ለማውራት ፓስተርዬ የተወሰነ ነገር ማውራት ይቻላል ሰማያዊ ስፍራ የሚለው ራሱ መንግስተ ሰማይ ስንል እንመለከታለን በአይሁዶች ዘንድ ኮሰድ ነው ለእግዚአብሔር ስም ትልቅ ከበሬታ ስላላቸው ያህዌ የሚለውን ቃል ቫውል የሆኑትን ኤና ኢም በማውጣት ያህዌ ለሚለው ትርጉም የተሰጠ ወይም እስትንፋስ ወይም መንፈስ ለሚለው ትርጉም የሰጡት ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ያለውን መመልከት እንችላለን በተለይ ከምርኮ በኋላ ሰማይ ሄቨን የሚለው ቃል ያህዌ የሚለውን ቃል በመተካት ጥቅም ላይ ውሏል ለምሳሌ ማቴዎስ 21 ላይ ሉቃስ ዮሐንስም ላይ የምናየው ናቸው የማቴዎስ ወንጌል የተጻፈው ለአይሁድ ስለሆነ የእግዚአብሔር መንግስት የሚለውን ቃል ሳይሆን የወሰደው መንግስተ ሰማይ የሚል ነው የወሰደው የእግዚአብሔርን ስም ላለመጥራት ለአይሁዶች እንደዚህ አይነት ስም ተጠቅመውበታል ለኤፌሶኖች ደግሞ መንፈሳዊ ስፍራ ቅድም እንዳልኩ የአርጤምስ ቤተ ጣዖት ከመንፈሳዊ ዓለም በታየ ንድፍ እንደተሰራ ከማይታየው ዓለም ጋር ግንኙነት እንዳለው በሮማ ግሪኮች አፈ ታሪክ ውስጥ ይነገራል የሚቶሎጂው የግሪክ ሚቶሎጂ ይሄንን ይደግፋል ለዚህ ነው ፖል ሲጀምር ዓለም ሳይፈጠር ሃሌሉያ በፊቱ ቅድስና ኢተርናል ፕላን ኦፍ ጋድ የማይታየው ኢንቪዚብል የነበረው የእግዚአብሔር ኢተርናል ፕላን ፍሮም ሄቨንሊ የሆነው ፕላን ምን እንደሆነ ለማሳየት የተነገረው በዘመኑ የነበረውን ሚቶሎጂ የግሪክና የሮማ ፍልስፋዎች ይጠቀሙበት የነበረውን ምክንያቱም ከፕላቶና ከሶቅራጦስ ጋር በተያያዘ ዳይሌክቲካል የምንለው ወይም በሁለት ከፍሎ መመልከት ሜታፊዚክስ የምንለው እሱ ነው የማይታየውና የሚታየውን ዓለም በመክፈል የሚታየውን የቁሱን ዓለም የማይታየው ውጤት ነው የሚል
አስተምሮ ነበራቸው ስለዚህ ቁሱን ይንቁት ነበር ለዚህ ነው ኢየሱስ ከቁስ አልመጣም ከስጋን አልለበሰም የሚሉት የኖስቲሲዝም ሊበርቲኒዝም ራሱን የቻለ ዊንግ የተሰራበትም ይሄ ነው ስለዚህ ከዚህ ጋር በተያያዘ መናፍስት ማውጣትን መጠንቆል የመሳሰሉትን ከሰማያዊ ስፍራ ወደ ኤፌሶን ይለማመዱ ነበር ምናልባት የሐዋርያት ሥራ ምዕራፍ 19 ላይ ያስቀዋ ልጆች ራሱ ይሄን ይለማመዱ ነበር የብዙ ሰዎች ጠንቋይ መጽሐፍ ይቃጠል ነበር ስለዚህ from heavenly ወደ ምድር ላይ የሌለ ጥበብ ከሰማይ በማምጣት ወደ ምድር እንተረጉማለን የሚለው ይሄ የተለመደ ነው ለዚህ ነው ቆሮንቶስን የመሰለ የጣዖት ከተማ ላይ ስለ ሰማያዊ ስፍራ ጳውሎስ ያላስተማረው ይህ ትምህርት በኤፌሶን ደብዳቤ ብቻ ነው የምናገኘው ስለዚህ በኤፌሶን መጽሐፍ መሰረት መንፈሳዊ ስፍራ ማለት አብ በክርስቶስ በኩል ተገኝቶ የባረከንን በረከት ያሳያል ኤፌሶን 1:3 ላይ እነዚህ በረከቶች መንፈሳዊ ናቸው ይላል ኒማቲኮስ ብሌሲንግ የምንላቸው ናቸው ሁለተኛ አብ በክርስቶስ በኩል የሰራውን ስራ ያመለክታል ቁጥር 20 እና 24 ላይ ከዛ እግዚአብሔር በክርስቶስ ከተሰራው ስራ አንፃር አማኞች የዚህ ስፍራ ባለቤት ሆነዋል ከዛ እግዚአብሔር በቤተክርስቲያን አማካይነት የእግዚአብሔር ጥበብና ሚስጥር የነበረውን ወንጌል በመግለጽ ሰዎችን ከነገድ ከቋንቋ ከአጋንንት ግዛት በወንጌል ኃይል ነፃ የማውጣት ስልጣንን ሰጥቶናል ኤፌሶን 3:10 ይሄንን ነው የሚያወራው አማኞች በክርስቶስ ያገኙትን ድል በዚህ ስፍራ ላይ ካሉ ተቃዋሚዎች የመጠበቅ ኃላፊነት እንዳለባቸው ኤፌሶን 6:10-22 ይናገራል ስለዚህ አንድ ቦታ ብቻ አይደለም እናየው ኤፌሶን 6:10-22 ደግሞ ምንድነው የሚለው እንግዲህ በቀረውስ በጌታና በኃይሉ ችሎት የበረታችሁን የዲያብሎስን ሽንገላ ተቃወሙ ዘንድ የእግዚአብሔርን ዕቃ ጦር ልበሱ ይልና ውጊያችን ከስጋና ከደም ጋር አይደለም ካለ በኋላ በሰማያዊ ስፍራ አየ ሰማያዊ ስፍራ ሄቨን አይደለም ማለት ነው ለኤፌሶን እንደ ከሳቴ ብርሃን ሰማያዊ ማለት ሄቨን ነው ብሎ ከዚህ ጄኔሲስ ወደ ሬቨሌሽን መተርጎም የለበትም አውዱ ላይ ኤፌሶን ሊሚት ያደርጋል ለምን ዲያብሎስም አለው ግን አየር ላይ የሚሰራውን አለቃ ፍቃድ ዶሚኔት አድርጋለች ቸርች ይለናል ኤፌሶን 3:10 ላይ ለዚህ ነው አውሬው የማይገለጠው ለዚህ ነው አንቲ ክራይስት መስራት የማይችለው ለምን የክርስቶስ መንፈስ በቸርች እየሰራ ስላለ ፐርፌክት እኛ ለዚህ ነው አጋንንት የምናወጣው ለምን in heavenly place ክራይስት በተቀመጠበት ዶሜን እና ሬን ስለምናረግ heavenly place ያሉትን ስለምንገዛ ኮንፍሊክቱ heavenly cosmic realm ላይ ስላሸነፈ መሬት ላይ የሚገለጠው ቪዚብል የሆነው የድል ህይወት የሆነው ለዚህ ነው praise god yeah perfect ነው ፓስተር yeah አሁን በጣም ብለዋል I wish ጊዜ ኖሮንና እሺ ወደ ሌላኛው ጥያቄ ልሄድና the god of the wrath of god ሚለው ይሄ የእግዚአብሔር ቁጣ በሚለው ዙሪያ ላይ በዚህ ዘመን በዚህ ዲስፔንሴሽን የእግዚአብሔር ቁጣን እንዴት ታየዋለህ በዛውም የነሐናና ሰቂራስ እንዴት ታየዋለህ የሚለውን ፓርት የእግዚአብሔር ቁጣ ከሚለው ጋር አያይዘህ የእግዚአብሔር ኔቸር መጀመሪያ ፓስተር የእግዚአብሔር እንዴት እንረዳዋለን ወሳኝ መጀመሪያ ነገረ መለኮት አሁን የሚባለውን ትተውታል እግዚአብሔር ስለማይጠና ማን ስነ መለኮት የሚለውን ትተውታል ነገረ መለኮት ነው የሚለው ስለዚህ እግዚአብሔር ማን ነው አሁን ኔቸር ኦፍ ጋድ ላይ ነው የምንመጣው ራስን ከማውራታችን በፊት ኔቸር ኦፍ ጋድ ላይ እንምጣ እግዚአብሔር ኔቸር የእግዚአብሔርን ኔቸር ማንም አማኝ የእግዚአብሔርን ኔቸር ማወቅ አለበት ለምንድን ነው ማወቅ ያለበት የእግዚአብሔርን ኔቸር ለሶስት ዓላማ ማወቅ አለበት አንደኛ እንደ ሮሜ መጽሐፍ ምዕራፍ 1 መሰረት የእግዚአብሔርን ኔቸር ማወቅ ለምን እንዳለብን ሲናገር ሮሜ መጽሐፍ ምዕራፍ 1 ላይ የእግዚአብሔር ቃል ይናገራል ሮሜ መጽሐፍ ምዕራፍ 1 ከቁጥር 18 ጀምሮ የእግዚአብሔር ቃል እንዲህ ይናገራል ቅድም ያነበብኩት ቃል ነው እውነትም በአመጽ በሚከለክሉ ሰዎች በኃጢአተኝነታቸውና በአመጻቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል ይልና እግዚአብሔር ስለገለጠላቸው ነገር አሁን እንመልከት ሬቨሌሽን ኦፍ ጋድ አለ ስለ እግዚአብሔር ሊታወቅ የሚችሉን በእነሱ ዘንድ ግልጥ ነበር የማይታየው ባህሪ ካለ በኋላ ከቅድም ያነበብነው ቃል ነው ከዛ በኋላ እግዚአብሔርን መጠን ስላላከበሩት እግዚአብሔርንም ያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት አሁን ኢግኖር አደረጉት ነው የሚለው ኢግኖራንስ ሁለት ፓርት አለው አንደኛ lack of knowledge ነው ሁለተኛ willful rejection willfully reject አድርገውታል የሬቨሌሽን እጥረት የለባቸው የዊልፉል ሪጀክሽን ነው willfully reject አደረጉት ከዛ ጥበበኞች ንስል ደንቆሮ ነው የማይጠፋውን የእግዚአብሔርን ክብር ከዛ ተመልከት የእግዚአብሔር ቁጣ ተገልጧል ነው ሚለን ቁጥር 18 እውነትም በአመጻ በሚከለክሉ ሰዎች በአመጻቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል አሁን ቁጣ ማለት ለዚህ ክፍል ራሱ እንደው እዚህ ክፍል ያለውን ራስ አብራርቼ ኔቸር ኦፍ ጋድ ላይ ነው ማውራው ግን እዚህ ጋር ያለው ቁጣ እግዚአብሔር እነዚህ ሰዎች ጣዖት አምላክ ያደረጋቸው ማለት አይደለም እግዚአብሔር ዊዝድሮ አረገ ነው ራዝ ማለት የእግዚአብሔር ዊዝድሮዋል
የመጀመሪያው ትርጉም እግዚአብሔር ተቆጣ ማለት እግዚአብሔር ኢሴንሱ ወይም ዊልፉሊ በፍጥረት መካከል የሚሰራውን ወጣ። ስለዚህ እግዚአብሔር ከትውልድ መካከል ሲወጣ ሰዎች ለማይረባ አእምሮ እንግዲህ መጽሐፉ ላይ the greatest wrath the greatest judgment punishment አይደለም the greatest judgment withdrawal God withdrawal ለራስ ተላልፎ መሰጠት ነው greatest judgment ትልቁ ፍርድ ማለት መቀጣት ትልቁ ፍርድ ማለት መሞት አይደለም ትልቁ ፍርድ ማለት መተው ለራስ ተላልፎ መሰጠት ከዛ የማይታየውን ባህሪ ከዛ በኋላ ምን ሆኖ ነው የሚለው ጥበበኞች ሲሉ ደንቆሮ ሆኑ ይላል የማይጠፋውንም የእግዚአብሔርን ክብር በሚጠፋው ስለዚህ አሁን ተመልከት እግዚአብሔር ሰውን ሲፈጠር በክብሩ ነው የፈጠረው ሰው በኃጢአት ምክንያቱም ከዚህ ክብር ነው የወደቀው ሰው ችግሩ ኃጢአት ሰርቶ እግዚአብሔርን ማስቀየሙ ብቻ አይደለም የእግዚአብሔርንም ክብር ኢሴንስና ኔቸር ወይም ላይፍ ሉዝ ማድረጉ የሰው ውድቀት ኢየሱስ የመጣበት ሳልቬሽናችን ሁለቱንም ነው አንዳንድ ጊዜ የደህንነታችንን ሐሳብ ሲናገሩ አንዳንድ ሰዎች እግዚአብሔር የመጣው በተለይ ኢቫንጀሊካል ሃርድ ኢቫንጀሊካል ላይ ያሉ ሰዎች እግዚአብሔር የመጣው የሰዎችን ኃጢአት ይቅር ካለ በኋላ ይቅር የተባለ ኃጢአተኛ ሆኖ እንዲቀጥል ነው ይላል which is wrong ሮሜ 5 ላይ እንዲህ ነው የሚለን መጽሐፍ ቅዱስ እንግዲያውስ ይላል በክርስቶስ ኢየሱስ ሞት ከኃጢአት ከዳነን ከቁጣው ከዳነን ይላል እንግዲህ በህይወቱ እንድናለን የእግዚአብሔር ቁጣ ዲፋይን ሲደረግ ዊዝድዋል ነው ብለን ከተናገረን እግዚአብሔር ዊዝድሮ ሲያረግ ሰው ምን ሆነ ነው የሚለው አሁን እዚህ ጋር ምን ሆነ ነው የሚለው ስበርሳቸው በስጋቸው ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪ ፋንታ የተፈጠረውን ስላመለኩ ስላገለገሉ ነው ይላል ምንድነው ሆኖ የሆኑት እነዚህ አምላክ ለወጡ አምላክ ሲለውጡ ኔቸር ለወጡ አየ ወንድ ከሴት ጋር እንዲተኛ አይደል የተፈጠረው ሴት ደግሞ ከወንድ ጋር እንድትተኛ ነው የተፈጠረችው ይሄ በኢሜጅ እና በላይክነስ ውስጥ የተፈጠረ ስርዓት ነው እነዚህ ሰዎች ግን እግዚአብሔርን ሳያውቁ ሲቀሩ አምላክ ሲለውጡ አምላክ ያደረጉት ባህሪ እንሰሳ ስለሆነ እንደ እንሰሳ ምክንያቱም ጾታ ሳይለይ የሚተኛው እንሰሳ ስለሆነ ፐርቨርሽን ህይወታቸውን አገኘው ስለዚህ እግዚአብሔርን የምናውቀው ራሳችንን የምናውቀው በሱ ስለሆነ የራሳችንን አይደንቲቲ የምናገኘው ኢሜጅ ቤሪየር ስለርገን ስለተፈጠረ ሰው ከእግዚአብሔር ሲለይ ኢሚዲየትሊ በህይወቱና በኔቸሩ ላይ ፐርቨርሽን ያገኛል ስለዚህ እግዚአብሔርን ማወቅ ያለብን ኔቸራችንን ለማወቅ ዲፋይን የምንደረገው በእግዚአብሔር ኢሜጅ እና ላይክነስ ስለሆነ ሁለተኛ ፌዛችን ሮሜ 4 ላይ ሐዋርያ ጳውሎስ ምንድነው ነው የሚለው ስለ ሐዋርያ ጳውሎስ ስለ አብርሃም ሲነግረን ምንድነው ነው የሚለው አብርሃም ይላል የሌለውን እንዳለ አድርጎ በሚጠራ ለሙታንም ህይወት በሚሰጥ ባመነበት አምላክ የአብርሃም እምነት በእግዚአብሔር ዕውቀት ላይ ተደገፈ እግዚአብሔር አብርሃም ማን ነው ብትለው የሌለውን አለ ይላል ማን ነው ብትለው ቢሞት ያስነሳል ይሄ ዕውቀቱ ነው አብርሃም ከሳራ ልጅ ለመጸነስ ኢምፓወርመንት የሆነው ፌዝ የሆነው ይሄ ነው ፌዝ በዳርክነስና በብላይንድነስ የሚዘለል የጎበዞች ዝላይ አይደለም በእግዚአብሔር ኔቸር ላይ ባለ ኖሌጅ ምክንያቱም እምነት ሁሉ ጊዜ ከመስማት ነው መስማት በእግዚአብሔር ጋር ስለዚህ በእግዚአብሔር ዕውቀት ላይ ባለን ነው ፌዛችን ቢውልት የሚደረግ ስለዚህ ስለ እግዚአብሔር የምናውቀው ፌዛችንን ስለ እግዚአብሔር የምናውቀው አይደንቲቲያችንን ስለ እግዚአብሔር የምናውቀው ሌላ ፒክቸራችንን ፒክቸሩ የእግዚአብሔርን ፒክቸር ከእግዚአብሔር ጋር ያለንን ፌሎሺፕ አሁን እዚህ ላይ ነው የምንናገረው ቁጣን ለማውራት ከእግዚአብሔር ጋር ያለን ህብረት ዲፔንድ የሚያደርገው ስለ እግዚአብሔር ላይ ባለን ዕውቀት አንዳንድ ሰዎች እግዚአብሔር ቁጣና ኃይለኛ እንደሆነ ትራንሰንደንታልና ምጡቅ እንደሆነ ሆሊነሱን ማዕከል ያደረገ ትምህርት ነው ያላቸው አንዳንዶች ደግሞ እግዚአብሔር ማለት ኢመነንት መሆኑ ቅሩብ መሆኑ አባት መሆኑ ጓደኛችን መሆኑ ነው እኔ ግን ሁለቱም ባላንስ መደረግ አለበት እግዚአብሔር አባታችን ብቻ ሳይሆን አምላካችንም በአምላክነቱ ሬቨረንስ እና ሪስፔክት ያስፈልገዋል በአባትነቱ ደግሞ ፌሎሺፕ እና ሪሌሽናችንን እንዲቨሎፕ እናደርጋለን እግዚአብሔር አሁን ሲቆጣ መሰረቱ ምንድነው የሚለውን እናውራ አሁን መጀመሪያ የእግዚአብሔርን ፒክቸር ኢሳይያስ ላይ ሄደን ጥቅስ እናወጣለን እኔ እግዚአብሔር ኢቪልን ፈጥሬያለሁ ይላል በርግጥ ኢቪልን እግዚአብሔር ፈጥሯል ወይ ነው በነገረ መለኮት ምሁራኖች ዴልከርሰንን ጨምሮ ኤፍ ብሩስን ታላላቅ የነገረ መለኮት ጆን ማካርተርን ጨምሮ ኢቫንጀሊካል ላይ ሃርድ ኢቫንጀሊካል ላይ ያሉ የምንላቸው ሰዎች ጨምረው ቴዎዶሲ የሚለውን ሶርስ ኦፍ ኢቪልን የሚጠናበት የቴዎሎጂ ዊንግ ነው ቴዎዶሲ በዚህ ዊንግ ላይ ኢቪል ከየት መጣ የሚለው መጀመሪያ እናውራ ሶርስ ኦፍ ኢቪል አንደኛ የኤንጀሊክ ሪልም ላይ የወደቀው ሉሲፈር ነው ወይም ዲያብሎስ
ሶርስ ኦፍ ኢቪል። ሁለተኛ ሶርስ ኦፍ ኢቪል መጽሐፍ ቅዱስ የሚነግረን ፎለን የሆነው ሰው ነው። አንሪኒውድ ማይንድ ያለው የወደቀው ሰው። ሶስተኛ ሶርስ ኦፍ ኢቪል ያለው የት ነው ብንል የወደቀው ዓለም ላይ ነው። ምክንያቱም ከአዳም መውደቅ የተነሳ ምድር የተረገመች ትሆናለች። ስለዚህ ሶርስ ኦፍ ኢቪል የኢቪል ሶርስ እግዚአብሔር አይደለም። ሱናሚ ተነስቶ ሰው ቢያጠለቀልቅ እግዚአብሔር አይደለም። በምድር ላይ ያለው ከርስ የእግዚአብሔር ልጆች ሙላትን እየጠበቀ ስላለ ምንም እንኳን ስራው ቢሰራ የምድር መዋጀት ገና ስላልተሰራ ስቲል ምድር በምጥ ውስጥ እንደምትኖር ሮሜ 8:28 ላይ ነገር። ስለዚህ ምድር በከርስ ውስጥ እንዳለች ማወቅ አለ። ለምሳሌ ፕሪማቹር የሆነ በእናት ማህፀን ላይ ሊወለድ ያለ ልጅ ይሞታል። who is responsible for this? ራዝ ነው እግዚአብሔር ነው ለዚህ ሪስፖንሲብል። እግዚአብሔር ምድራዊ አባቶች ክፎች ሲሆኑ ለእናንተ መልካም ማድረግ ካወቁ እግዚአብሔር መልካም አምላክ ነው። እኛ እንኳን ከሱ ተካፍለን ለልጆቻችን መልካም ሆነናል። ማናችንም ልጆቻችንን በካንሰር አናስተምርም። ማንም ልጆቻችንን በጨለማና በእጦት አናስተምርም። እግዚአብሔር በቻይልድ አቢዩዝ አያስተምርም። በፕሪማቹር ዴዝ እግዚአብሔር በሱሳይድ ሰዎችን በመግደል አያስተምርም። ይሄ እግዚአብሔር ላይ የሚሰረዝ ወይም ፕሮጀክት የሚደረግ የእግዚአብሔርን ኢሜጅ ዲስቶርትድ የሚያደርግ ሶርስ ኦፍ ኢቪል ማወቅ አለበት። ምንድነው ታዲያ በህፃን ልጅ ማህፀን ውስጥ እያለም ሞቶ ጌታን የሚወዱ እግዚአብሔርን የሚያፈቅሩ ሰዎች በማህፀናቸው ልጅ ሞቶ ይወልዳል። ማን ነው ተጠያቂው? የወደቀው ዓለም ወድቋል። በውድቀት ውስጥ በወደቀው ዓለም ነው የምንኖረው። ሚዮሲስ እና ማዮሲስ የሚባል በሰዎች ዲኤንኤ ወይም ዘረመል ኮድ ላይ በሰዎች ሚዮሲስ እና ማዮሲስ የሚባል የሚከተል ወይም በሰዎች ህይወት ላይ ሁሌ ፕሪማቹርሊ ወይም በሙሉ ሰውነት ኖራቸው ሰዎች እንዳይወለዱ የሚያደርግ የዲኤንኤ ሴትአፕ ላይ በወደቀው ዓለም አማካይነት ፍጥረት ስለወደቀ ሁሉ ጊዜ እንዲህ አይነት ነገር ሊከሰቱ ይችላሉ። በእነዚህ ክስተቶች ግን እግዚአብሔር መልካም ነው። እግዚአብሔር መልካም ነው። አሁን ሶርሱን ነው ማወቅ ያለብን። ሁሉ ጊዜ ለምንድን ነው ይሄንን የምታስተምረው ብለህ ብትነግረኝ፣ አንደኛ ጓዳችን ከደረሰብን ነገር ተነስተን እግዚአብሔርን ከሳልነው እንስተዋለን። ከልጁ ተነስተን ጓዳችንን ካየን እንጽናናለን። እግዚአብሔር ከ10ቱ ትእዛዛት ካዘዘው ውስጥ እግዚአብሔር ይሄ ነው ብለህ ምንም ምስል እንዳትሰላ ተብለህ ተጠንቀቅ ተብያለሁ። ቤቴ ውስጥ የጎደለ ነገር ሊኖር ይችላል። ቤቴ ውስጥ ያልተሳካ ከዚህ ተነስቼ እግዚአብሔርን መሳል ጣዖት ነው። እግዚአብሔርን ከኑሮዬ ወደ ላይ ፕሮጀክት አይደረግም። ከእግዚአብሔር ግን ወደ ኑሮዬ ይታያል። ስለዚህ እግዚአብሔርን አሁን በምን ስዕል መልከተው ስል በልጁ ማንም ያየው የለም። እግዚአብሔርን የገለጠ እንደ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 17 ልጁ ነው የገለጠው። ስለዚህ እግዚአብሔርን በማን ሳለው ስል በልጁ ኢየሱስ ክርስቶስ 3 ዓመት ተኩል በምድር ላይ ሲመላለስ ለታመሙ ካዘነ እግዚአብሔር ለታመሙ ያዝናል። ኢየሱስ ክርስቶስ ደቀ መዛሙርቱ አይነ ስውር ሆኖ ስለተወለደው ሰው ጠየቁት። ማን ነው ተጠያቂ አሉት። ጌታ ኢየሱስ ክርስቶስ እንደዚህ አለ። ይሄ ቃል በተዛባ መልኩ ነው ብዙ ሰው የሚተረጉመው። እንዲታመም ያደረገው እግዚአብሔር ነው። ከዛስ ክብሩን ገለጠበት። ይሄ ጨዋታ ነው። አንድ ነገር አምጥቶ አንድ ነገር የሚወስድ ከሆነ እግዚአብሔር እየተጫወተ ነው ማለት ነው። እግዚአብሔር እንደሱ አይደለም ያደረገው። እናቱ ናት አባቱ ናት አለው አይደለም ማለት። ማን ነው ታዲያ አሉት። ኢየሱስ ክርስቶስ እንደዚህ አለ። ይሄ እናቱ ኃጢአት ስለሰሩ እሱም ኃጢአት ስለሰራ አይደለም። ኔቸር በፐርቨርሽን እና በውድቀቱ ስላለ ነው። እኔ ከመጣው በኋላ ግን አለ ይሄ አይኔ ኢየሱስ ክርስቶስ የሲን ቲዮሎጂ ወይም ኃጢአት ማንሰራ የሚል ቲዮሎጂ አይደለም የሰራው። በተገኘበት መገኘት የሌለበትን ያጠፋው። አይነ ስውርነት እኔ ካለው መኖር የለበትም። ኢየሱስ በተገኘበት በሽታን ኢንካሬጅ ሲያረጋና ድህነትን፣ ጉስቁልናን፣ ጨለማን ኢንካሬጅ ሲያረጋና ኢየሱስ በተገኘበት ብሎም ከንፈር ሲመጣ እንመለከተም። በልቻለው ብሎም ሲሄድ እንመለከተም። ለ38 ዓመት አልጋ ላይ የተኛውን ሰው ኢየሱስ እንደዚህ ያለው ለዘመናት 38 ዓመት ይሄ አልጋ ተሸክመዋል። አሁን ግን ተሸክመዋል። የትኛው ስፍራ ላይ ነው ኢየሱስ ክርስቶስ ከተፈጥሮ አደጋ ጋር ጸጥ በል ብሎ ሲያዝ ነው የምንመለከተው? ወጀብ ሲያስቆም፣ በሰው ላይ ያለን በሽታ ሲያስቆም ነው የምንመለከተው። የእግዚአብሔር ስዕል ሁሉ ጊዜ ይሄ ስዕል እንደሆነ ሰዎች ልንረዳ ይገባል። ከዚህ ጋር ተያይዞ ሊነሱ የሚችሉት የእግዚአብሔርን ኔቸር ስንመለከት እኔ አሁን እግዚአብሔርን ቤት ነው የምታውቀው ብትለኝ ሙሴ እግዚአብሔርን ገልጦታል። አዎ ሙሉ ለሙሉ ግን አላየው። ለምን አላየው? አንድ ያየው የለም ስላለኝ። ኤልያስ ነግሮኛል ስለ እግዚአብሔር። እግዚአብሔር ኢዮብም ነግሮኛል። ኢዮብ ለምንድን ነው እግዚአብሔርን ክፉም ደግም እንደሚያመጣ የሳለው ብትነግ እግዚአብሔር እንደ ሞኖይስቲክ አምላክ ነው ለሱ የተገለጠው። አንድ አምላክ ነው። ክፉም ደግም ከእግዚአብሔር ነው። አሁን ይኸውልህ በሳሙኤልና በእስራ መካከል እንኳን ያለው መገለጥ ሁለቱ የተለያየ ነው።
ሁለተኛ ሳሙኤል ላይ ስትሄድ እግዚአብሔር ዳዊትን ልቡን ቀሰቀሰው ሰራዊትን ማስቆጠረው እግዚአብሔርም ዳዊትን ቀጣይ ነው ይሄ እስራኤል ጻፈው የመጽሐፈ ዜና መዋዕል ግን ስትመለከት ምን ብሎ ነው የሚነግረን ዳዊትን ሰይጣን ልቡን ሰራዊቱን እንዲቆጠር አደረገ ነው የሚለው አየህ የዳዊትን ልብ አነሳሳ የሚለው እግዚአብሔር አይደለም ሰይጣን አነሳሳ ይላል አሁን ልክ እሱ ጋር ስንመጣ ነው ክፋትንና በጎነትን ከእግዚአብሔርና ከሰይጣን ጋር ሲከፍሉ ምናየው በተረፈ ግን እግዚአብሔር እንደ አንድ አምላክ ስለተገለጠ ክፉም ደግም ከእግዚአብሔር እንደሆነ ሞኖይስቲክ ነው ክራይስት ሲመጣ ነው እንዲህ ብሎ ተናገረ እግዚአብሔር ፍቅር ነው አለና ዲያብሎስ ሌባ ነው እግዚአብሔር ሰጪ ነው አለና ዲያብሎስ አራጅ ነው እግዚአብሔር ፍቅር ነው አለና ሰይጣን ግን ገዳይ ነው አለ እግዚአብሔር ሰጪ ነው ብሎ ደግሞ ዲያብሎስ ሌባ ነው አለ ሌባ ማለት የሌለው ካለ ሰርቆ ነው ማለት God is a giver ስለዚህ እግዚአብሔር ህይወት ሰጪ እንደሆነ ነው የምንመለከተው ስለዚህ ራስ ኦፍ ጋድን ስንመለከት እግዚአብሔር በምን ላይ ነው ተቆጣ አዲስ ኪዳን የሚለን በኃጢአት ላይ ፖል እንግዲህ የወንጌል ክፍልን እንግዲህ ብዙ ነገር ማውጣት እንችላለን ግን አሳጥሬ ፖል ላይ ልመለስና ፖልን እንመልከት ወደ ፖል ልመልሳችሁና ፖል ላይ ሮሜ 5 ላይ ሐዋርያ ጳውሎስ ምን እንደሚል እንመልከት የሮሜ መጽሐፍ ምዕራፍ 5 ላይ ሐዋርያ ጳውሎስ የሚነግረን ቃል አለ ይሄ ቃል ገላጭ ቃል ነው ብዬ አስባለሁ ሮሜ 5:10 ላይ ተመልከት የእግዚአብሔር ሰው ፓስተርዬ ከ9 ጀምሮ ላንብብ ከ9 ጀምሮ ይልቁንም እንግዲህ አሁን በደሙ ከጸደቀን በእርሱ ከቁጣ እንድናለን ከእግዚአብሔር ቁጣ ሴቭድ ሆነናል ለምን የእግዚአብሔር ቁጣ ኃጢአት ላይ ስለነበረ አየህ እግዚአብሔር አሁን ፍቅሩንም ቁጣውንም በምኑ ነው የምትረዳው በተለይ በልጁ how እግዚአብሔር ምን ያህል ኃጢአት እንደሚጠላ ያወቁት በልጁ ላይ ፊቱን ሲያዞር ነው እግዚአብሔር ምን አይነት ፍቅር እንደሆነ ያወቁት ልጁን ሲሰጠኝ አሁን እግዚአብሔር ቁጣው በምን ላይ ነው ብንል በኃጢአት ላይ ነው በኃጢአት ላይ የተቆጣው ጌታ የክርስቶስ ኢየሱስን ደም ለኃጢአት ሁሉ መስዋዕት አድርጎ ከተቀበለ በኋላ የኢየሱስን ደም ማለፍ የሚችል ኃጢአት እና የእግዚአብሔር ቁጣ አሁን የለም ምክንያቱም እግዚአብሔር ከቁጣው አረካም ማለት አንችልም ሮሜ 3:21 ላይ ልጁን ኢየሱስ ክርስቶስ የኃጢአት ማስተሰሪያ ያደረገው የሚለው ፕሮፒቲሽን የሚል ቃል ነው የሚወስደው ፕሮፒቲሽን ማለት ወደ ጀንታይል ወደ አሕዛብ ወደ ሮማ ግሪክ ብንወስደው የተቆጣን አምላክ ማርካት ልክ የተፈጥሮ አደጋ ሲመጣ ወዲያው እንስሳ ያርዳሉ ለምን የተቆጣን ለማርካት የእግዚአብሔር ቁጣ የረካው በክርስቶስ ኢየሱስ ደም ነው በርግጥ እግዚአብሔር ልጁን የሰጠን የራሱን ቁጣ ለማርካት አይደለም የራሱን ፍቅር ለመግለጽ አዘዝን ታይም ፍቅሩን ሲገልጽ ግን ቁጣውን በኃጢአት ላይ የነበረውን ጥላቻ ግን እግዚአብሔር በመስቀል ላይ አክትሞታል ከኢየሱስ ክርስቶስ መስቀል ውጪ ቁጣን መረዳት ቢብሊካል አይደለም የኢየሱስ ክርስቶስን መስቀል አለፈ የምንለው የእግዚአብሔር ቁጣ ደግሞ የለም ምን ሊያረካው ፓስተርዬ የኔንሳ የኔ ቅርበል ማባል ምን ያረካዋል እግዚአብሔር ከክርስቶስ ደም ውጪ ብሌምለስ ሆኖ ከክርስቶስ ደም ውጪ የእግዚአብሔርን ቁጣ ሊመልስ የሚችል ስለዚህ ይልቁኑ እንግዲህ አሁን በደሙ ከጸደቀን በእርሱ ከቁጣው ድነናል ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቀን አሁን ታርቆናል እግዚአብሔር ቁጣ የለም እኛ አሁን ምን ሰብከው የእርቅ ወንጌል ነው ሪኮንሳይል አርጓል እግዚአብሔር አሁን እኔ እንደታረቁት አይደለም እሱ እኔን መጥቶ እንደታረቀኝ ይልቁንም ከታረቀን በኋላ በምን ይድነናል ይላል በህይወት እንድናለን አየህ ሁለት መልኩ በመስቀል እግዚአብሔር ቁጣውን በኃጢአት ላይ ያለውን ጭካኔና እግዚአብሔር ያልፈጠረውን በሙሉ በመስቀል ላይ ሸኘው ከርስ ርግማን ኃጢአት ጨለማ አሮጌውን ሰው በመስቀል ወሰደ በትንሳኤ ደግሞ አዲስ ህይወት አስጀመረ እኛ የሌለንን በትንሳኤ ተቀበለ እግዚአብሔር ያልፈጠረውን ግን በመስቀል ሸኘው እግዚአብሔር የኔ ያልሆነውን ያለውን በሙሉ በመስቀል ሸኝቷል በውድቀት አማካይነት የመጣውን በመስቀል ሸኝቶታል አለቆችና ስልጣናትን በመግፈፍ ነው የሚለው መስቀሉ የክርስቶስ ኢየሱስ መስቀል እኮ ለሮማውያንና ለግሪኮች ሽንፈት ነው ለአይሁዶች ማሰናከያ ነው ለኛ ለምናምነው ግን የእግዚአብሔር የማዳን ኃይል አለ አሜን ክሮስ ኦፍ ክራይስት ራዝ ኦፍ ጋድ ከክሮስ ውጪ ልንረዳው አንችልም ስለዚህ የእግዚአብሔርንም ፍቅር የእግዚአብሔርንም ቁጣ ያወቁት በመስቀል ከዚህ ውጪ ሌላ ዕውቀት ሊኖረን አይገባም ሐናና ሰጲራ ላይ ስንመጣ ሐናና ሰጲራ ከእግዚአብሔር ቁጣ ጋር ታሳቢ የሚሆን አይደለም
ከዲስፐንሴሽን ከዘመን አንፃር ነው ልንረዳ የሚገባው መጀመሪያ ሐዋርያት ያላቸውን ንብረት ሁሉ ሸጠዋል ምንድነው የሚጠብቁት መንግስት በመድር ላይ ማሰረንና መፍታትን የወንጌሉ ካራክተር የመንግስቱ ወንጌል ካራክተር ንጉስ ነው የሚጠብቁት ኪንግደም ነው ዶሜን ነው ሬን ነው ስለዚህ ማንኛውንም ነገር በህይወት የሚፈጸመው ነገር በሃናና ሰፊራ ላይ ዲሲፕሊን የሚደረገው ፐኒሽመንት በዴዝም የጸጋው ወንጌል ፕሮግሬሲቭሊ ያደገ ሲሄድ ስትመለከት ግን የሚጠሉንን እየወደድን ቤተክርስቲያን ለሚያሳድዱ እየጸለየች በሚያሳድዱት መካከል ወንጌልን እየሰበከች እንጂ የኖረችው የሚያሳድዱትን ከቤተክርስቲያን ሬሳ ሲጎተት አትመለከትም ከቤተክርስቲያን ሬሳ ሲነሳ ነው የምትመለከተው ከዛ በኋላ የግሬስ ጎስፔል እሱ ነው ያለው የመንግስቱ ወንጌል ግን ምን አይነት ባህሪ ነበረው እንግዲህ ወደፊት ፓስተር የጊዜ ከሰጠኸኝ የሙሴ ህግ የመንግስት ወንጌልና የጸጋው ባህሪ በዲስፐንሴሽን ለይተን ማየት እንችላለን የወንጌሉ የጸጋው ወንጌል እየሰፋ ከሄደ በኋላ ሐዋርያ ጳውሎስ ራሱ ሊገሉት የመጡትን አይደለም በቤተክርስቲያን ውስጥ አይደለም ሊገሉት የመጣውትን እንደ ክርስቶስ ለመሞት በሞት እንኳን ለመምሰል በክርስቶስ ፍቅር ይህን ሲፈጽም እንመለከታለን በዛ ዘመን ለምን ሆነ ስንል ግን የመንግስቱ ወንጌል ኔቸር ይሰበክ የነበረው የወንጌሉ ኔቸር በሰማይ የምታስረው በምድር የታሰረ ይሆናል ይራገማሉ ከቤተክርስቲያን ሰዎች እንዲገደሉና እንዲሞቱ በሪቫይቫል እንዲቀጡ ያስተምሩ ነበር በኋላ ግን የጸጋው ወንጌል ይሄደ ስትመለከት ግን ሰዎች እንዲድኑ ስለ ወንጌል በሚከፈለው ደም ቤተክርስቲያን ስትቀጥል ትመለከታል ይሄ የወንጌሉ ካራክተር ነው የኪንግደሙ ጎስፔል ካራክተር ፐርፌክት ያ ቴንክ ዩ ፓስተር አይ ቲንክ በጣም ሰፊና በቂ የሆነ ማብራሪያ ሰጥተናል ብያስባለሁ በዚህ ራዝ ኦፍ ጋድ እና ለሃናና ሰፊራ በሆነው ምክንያት እሺ አንድ ሰው መቼም ለኢየሱስ ክርስቶስ ይሁን ለጳውሎስ በጣም አስቸጋሪዎች የነበሩት የህግ አስተማሪዎች ናቸው በዛ ዘመን እንጂ አዘቡም አልነበረም እነሱን የሚያስቸግራቸው የነበረ አሁንም በዚህ ዘመን ስቲል ብዙ ጊዜ የሚያስቸግሩ የህግ አስተማሪዎች ናቸው እና አንድ ሰው ከጸጋ ጎደለ ካልን ቀደም ባልነው መሰረት ከፍቅር ጎደለ ስንልስ ምን ይያለን አንድ ሰው ከፍቅር ጎደለ ስንል ምን ሉዝ አድርጓል ማለት ነው